ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድና የተከበራችሁ የሀገሬ ቴክ ቤተሰቦች? ዛሬም በአዲስና ምርጥ በሆነ የኦንላይን ስራ ተመልሻለሁ ማለት ነው። በዛሬ ቪዲዮ ደግሞ እንግዲህ የማሳያችሁ አንድ ምርጥ ዌብሳይት አስተዋውቃችኋለሁ። በዚህ ዌብሳይት እንግዲህ ቢትኮይን፣ ኢተሪየም፣ ዶጊ፣ ሊትኮይን፣ ትሮን፣ ቴዘር፣ ሶላና ሁሉንም የክሪፕቶ ከረንሲ አይነቶች ማለት ነው መሰብሰብ ትችላላችሁ ማለት ነው። ስለዚህ ሙሉ ቪዲዮ አሳያችኋለሁኝ። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግና አዳዲስ የምለቃችሁ ቪዲዮዎች ወደ እናንተ ሊደርሱ የደወል ምልክቱን ኦን በማድረግ ቤተሰብ መሆን ትችላላችሁ። ስለዚህ ወደ ቪዲዮ እንሄዳለን። ይመቻችሁ የቻናል ቤተሰቦች። እንግዲህ ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁኝ። በዚያ ሊንክ መሰረት መግባት ትችላላችሁ። ሊንኩን እንደነካችሁት እንግዲህ እዚህ ፔጅ ላይ ነው ማለት ነው የሚያመጣችሁ። እዚህ ፔጅ ላይ ከገባችሁ በኋላ እንግዲህ የሚያስፈልጋችሁ ነገር እዚህ ጋር ሳይን ኢን ማድረግ አለባችሁ። እንግዲህ ዌብሳይቱ ሂላ ነው ይሰኛል ማለት ነው። እንግዲህ ከገባችሁ በኋላ በሊንኩ ከገባችሁ በኋላ እዚህ ጋር ዩዘር ኔም አለ። ዩዘር ኔማችሁ ታስገባላችሁ። ከዚያ በኋላ ኢሜይል ጠይቃችኋል። ኢሜይል ታስገባላችሁ። እንደገና ፓስዋርድ ይጠይቃችኋል፣ ፓስዋርዳችሁን። ከዚያ በኋላ ፓስዋርዱን ሪፒት አድርጋችሁ እዚህ ጋር አይ ሀቭ አሴፕት ተርምስ ኤንድ ኮንዲሽን ና ፕራይቬሲ ፖሊሲዎች አሉ። እነዚህን አሴፕት ካደረጋችሁ በኋላ ሪካፕቻ አለች ማለት ነው። ይችን ሪካፕቻ አግሪ ማድረግ አለባችሁ ወይንም ይችን ቼክ ማድረግ አለባችሁ ማለት ነው። ይችን ቦክሷን ቼክ ታደርጋላችሁ። እንደዚህ አይነት ሪካፕቻ ያመጣላችኋል። ለምሳሌ ካር ሊጠይቃችሁ ይችላል፣ ብዙ ሊጠይቃችሁ ይችላል ማለት ነው። ስለዚህ ሁሉንም ሪካፕቻዎች ቼክ ታደርጋላችሁ ማለት ነው። ከዚያ በኋላ ወደ ዌብሳይቱ በቀላሉ ትገባላችሁ ማለት ነው። ስለዚህ እኔ ሬጂስተር ስላደረግኩኝ ሎጊን አድርጌ እገባለሁ ማለት ነው። ሎጊን የሚለውን እጫንና ሎጊን ብዬ እገባለሁኝ። እናንተም በዚህ መልኩ ሎጊን ብላችሁ መግባት ትችላላችሁ ማለት ነው። ካፕቻውን እንግዲህ እዚህ ጋር የሚጠይቀን ካፕቻ እሞላለሁ ማለት ነው። ወደ ዌብሳይቱ እንግዲህ ሳይን ኢን አድርጋችሁ ወይም ሳይን አፕ አድርጋችሁ ስትገቡ እንደዚህ ነው የሚከፈትላችሁ ማለት ነው። ዳሽቦርድ ውስጥ እንግዲህ ገብተን መመልከት እንችላለን። ሆም ፔጅ እዚህ ጋር ነው የሚያመጣችሁ። እንግዲህ ዜሮ ኮይን ነው የሚላችሁ ስትገቡ። ምንም ኮይን የላችሁም፣ ኢነርጂ የላችሁም፣ አድቨርታይዝ ምንም ነገር የላችሁም ማለት ነው። እኔ ለእናንተ ለማሳየት ያህል ብዬ የወጣሁት ዊዝድሮ አደረግኩበት የሰራሁበት አለ 90 ኮይን ሰርቼ ዊዝድሮ አድርጌ ያለሁኝ ምንም በጣም ትንሽ ጊዜ ነው የሚፈልገው ማለት ነው። እንዴት ነው የምትሰሩት ካላችሁ እንግዲህ ከዚህ በፊት አንድ ቪዲዮ ሰርቼ ነበረ ስለ ኮይን ፔይዝ የሚባል ዌብሳይት ማለት ነው። ኮይን ፔይዝ ዌብሳይትም ከዚህ ጋር ተመሳሳይ ነው፣ ግን ይሄ ከዚያ ለየት የሚያደርገው ብዙ ኮይኖችን መሰብሰብ ትችላላችሁ በአጭር ጊዜ ማለት ነው። ስለዚህ የምታገኙባቸው መንገዶች ምን ምንድን ናቸው ነው ጨዋታው። እዚህ ጋር እንግዲህ የምታገኙባቸው መንገዶች መጀመሪያ ፋውሴት አለ። ይህ ፋውሴት የሚባለው እንግዲህ በየደቂቃው እየገባችሁ የምታወጡበት ማለት ነው። ይህም በየሰከንዱ ሊሆን ይችላል እዚህ በሚሰጠው ዌብሳይት ማለት ነው። 400 ኮይን አለ። ይህ እንግዲህ በየሶስት ደቂቃ ውስጥ እየገባችሁ የምታወጡት ማለት ነው። ስለዚህ ይህን ለማድረግ እንግዲህ 999 ይቀረናል ለመጨረስ ማለት ነው። ስለዚህ እዚህ ጋር ካፕቻ አለች። ይችን ካፕቻ ቼክ ካደረጋችሁ በኋላ ማውጣት ትችላላችሁ ማለት ነው። ይህንን እንደዚህ ካደረጋችሁ በኋላ ኮሌክት ዩር ሪዋርድ የሚለውን እጫነዋለኝ። እንግዲህ 40 ኮይን ወደ አካውንት ይገባልኛል ማለት ነው። 3 ደቂቃ ነው የሚጠይቀው ብያቸዋለሁ። እንግዲህ ሆም ፔጅ ስንገባ 40 ኮይን ወደ አካውንቴ በተሳካ ሁኔታ እንደምትመለከቱት ገብቶልኛል ማለት ነው። ስለዚህ እንግዲህ ይህን አንድ ፋውሴት አለ። ሌላኛው እንግዲህ ማድ ፋውሴት የሚል አለ፣ አውቶ ፋውሴት የሚል አለ። ሌላኛውን የምናገኝበት መንገድ እዚህ ጋር ሾርት ሊንክ የሚል ነገር አለ። ይህ እንግዲህ ሊንኮችን በመግባት እዚህ ውስጥ ሊንኮችን በማየት እና ማስታወቂያዎችን በማየት የምናገኝበት ነው ማለት ነው። ስለዚህ እዚህ ውስጥም በመግኘት በመግባት መሰብሰብ ትችላላችሁ ኮይን ማለት ነው። ሌላኛው የምታገኙበትና ሀሪፍ የሆነ ነገር የሚለው እንግዲህ እዚህ ጋር አድሶችን በመመልከት ማለት ነው። እንግዲህ አድሶች ሲባሉ በጣም ሀሪፍ ኤርሶች የሆኑ አጫጭር የሆኑ ኤርሶች ናቸው። ምሳሌ እዚህ ጋር እንግዲህ አንድ አድቨርታይዝመንት አለ። 10 ሰከንድ ብቻ ነው መጠበቅ የሚጠበቅብን። ስለዚህ 20 ኮይን ይሰጠናል ማለት ነው። እሱን ለማድረግ ደግሞ ጎ የሚለውን እንጫነዋለን። ወደ ሌላ ፔጅ ይወስደናል ማለት ነው። እዚህ ጋር እንግዲህ 10 ሰከንድ ነበር። 9 8 7 6 እስከ 1 ይቆጥራል። ከዚያ በላይ 20 ኮይኑን ወደ አካውንታችን ያስገባልናል ማለት ነው። በተሳካ ሁኔታ 1 ሰከንድ ጨርሷል ማለት ነው። ስለዚህ ይችን እዚህ ጋር አይ አም ኖት ሮቦት የምትለዋን ይችን ቼክ ማድረግ አለባችሁ። ከዚያ በኋላ የሚጠይቃችሁን በሙሉ በየጊዜው የተለያየ ነው የሚጠይቃችሁ። ስለዚህ ሁሉንም ቼክ ታደርጋላችሁ። በስ ይጠይቃችኋል፣ ሞተር ሳይክል፣ ቺምኒ፣ ብዙ ነገር ይጠይቃችኋል። ስለዚህ ቬሪፋይ እናደርገዋለን ማለት ነው። ከዚያ በኋላ ወደዚህ ስንመለስ እንግዲህ 20 ኮይን ወደ አካውንታችን በተሳካ ሁኔታ ልከናል ማለት ነው። እንግዲህ ሆም ፔጅ ውስጥ ስንገባ አሁን ያገኘነው 60 ኮይን አግኝተናል ማለት ነው። እንግዲህ ዌብሳይቱን ይህን ይመስላል በትንሹ ማለት ነው። አድሶች አሉት፣ ታስኮች አሉት፣ ሌሎችም ታስኮች ማለት ነው የምትሰሯቸው ኦፈር ዋሎች አሉት። ጌም ከፈለጋችሁም ላኪ ስፒን፣ ዳይስ፣ ሎተሪ ጌሞች አሉት። ለእነዚህ የሰበሰባችኋቸውን ኮይኖች መልቲፕላይ ማድረግ ትችላላችሁ ማለት ነው።
withdraw ለማድረግ እንግዲህ minimum withdrawal limit አለው ማለትም ምን ያህል coin ማውጣት ትችላላችሁ ነው እንግዲህ እንደነገርኳችሁ ማውጣት የምትችሉት በፋውሴት ፔይ ነው litecoin bitcoin tron ዶጊ ሁሉን ሶላና ቴዘር ኢታሪየም ቢትኮይን ሁሉን ማውጣት ትችላላችሁ እኔ እንግዲህ ማውጣት ከፈለኩኝ በቢትኮይን ማውጣት ከፈለኩኝ እዚህ ጋር ቢትኮይን የሚለውን እመርጣለሁ ከዚያ በኋላ ምን ያለው ኮይን ማውጣትም ትፈልገው ነው ማለ ማውጣት እንግዲህ ሚኒመም ዊዝድራል 75 ኮይን ብቻ ነው የሚፈልገው ማለት ነው ስለዚህ አንድ ጊዜ አንድ ታስክ ብቻ አንስራና እናወጣዋለን ማለት ነው እንግዲህ እንደምትመለከቱት 80 ኮይን ሰብስቤያለሁኝ ስለዚህ withdraw ለማድረግ መስፈርቱን አሟልቻለሁ ማለት ነው ከዚያ በኋላ እንግዲህ እዚህ ጋር withdraw የምትለውን እጫናታለሁኝ withdraw የሚለውን ከተጫናችሁ በኋላ በምን መልኩ ነው ወደ FawcetePay ማውጣት የምትፈልጉት ነው ስለዚህ የFawcetePay አካውንት ካለላችሁ FawcetePay አካውንት እንዴት መክፈት እንደምትችሉ የሚያሳይ ቪዲዮ ሰርቻለሁ እሱን ገብታችሁ ማየት ትችላላችሁ ወይንም ከታች ሊንኩን አስቀምጥላችኋለሁ ገብታችሁ ማየት ትችላላችሁ ማለት ነው ስለዚህ እኔ ማውጣት የፈለኩት በቢትኮይን ነው አንድ ቢትኮይን ለማግኘት እንግዲህ 45 ትሪሊየን አካባቢን ይሄን ያህል ኮይን መሰብሰብ ይጠበቅባቸዋል ማለት ነው አንድ ቢትኮይን ለማግኘት አንድ ቢትኮይን አሁን ባለው ምንዛሬ እንግዲህ ወደ 45000 ዶላር አካባቢ ነው ስለዚህ በጣም ብዙ ነው ማለት ነው ስለዚህ ሚኒመም ዊዝድራውን አማልቻለሁኝ 80 ኮይን ስለዚህ ኢሜል አድራሻችሁን እዚህ ጋር ታስገባላችሁ FawcetePay ኢሜል አድራሻችሁን ካስገባችሁ በኋላ withdraw ነው የምትሉት ማለት ነው ስለዚህ ይሄ እንግዲህ 0.002 ቢትኮይን ነች ማለት ነው አሁን ይሰራናል ስለዚህ withdraw የምትለውን ይችላል እጫናታለሁኝ ወደ አካውንቴ ይልክልኛል ማለት ነው እንደምትመለከቱት በተሳካው ሁኔታ ልኮልኛል ስለዚህ FawcetePay አካውንት ገብቷል አልገባም የሚለውን ቼክ እናደርጋለን ወደ FawcetePay አካውንት እንሄዳለን FawcetePay አካውንት ከገባችሁ በኋላ እንግዲህ ዳሽቦርድ ላይ ገብተን ነው ማለት ነው የምንመለከተው ዳሽቦርድ ላይ እንገባለን ዩዘር ዳሽቦርድ ላይ እንገባለን ከዚያ በኋላ እንግዲህ እዚህ ጋር እንደምትመለከቱት ሂላኖ ፋውሴት የሚለው ይሄ የተቀበልኩበት ነው እነዚህ ስካውን የተቀበልኩባቸው ነው ኮይን ፔይስ እነዚህ የተቀበልኩባቸው ዌብሳይቶች ናቸው ስለዚህ አማውንቱንም እዚህ ጋር ያስቀምጥላችኋል ኖርማል ፔመንት ነው 5 ዛሬ ተሰራ እንግዲህ በዚህ ቪዲዮ በተሰራበት ቀን አሁን የተሰራበት ማለት ነው ይሄንን ያወጣሁበት ነው ማለት ነው በቀላሉ በዚህ መልኩ ከዚህ በላይ መስራት ትችላላችሁ ማለት ነው ዌብሳይቱን ሊንኩን ከታች ዲስክሪፕሽን ላይ ታገኙታላችሁ ስለዚህ እንደገና ደግሞ ሪፈራል አለው ለጓደኞቻችሁ ወይም ለሌሎች ሰዎች ሪፈር ስታደርጉ እናንተ ማግኘት ትችላላችሁ ማለት ነው ወይንም እነሱ በሰሩ ቁጥር እናንተ ታገኛላችሁ ማለት ነው ስለዚህ የዛሬ ቪዲዮ ይሄን ይመስል ነበር ከተመቻችሁ ላይክ ሼር ሰብስክራይብ እንዳደረሳ በቀጣይ ቪዲዮስ ከምንገናኝ ድረስ ይመቻችሁ